ጤና ይስጥልን ውድ የማገር መገናኛ ቤተሰቦች፣ ይህ የማገር እንግዳ የተሰኘው ዝግጅታችን ነው። በዛሬው የማገር እንግዳ ዝግጅታችን አንድ እንግዳ ይዤ ቀርብ ያለሁ አቶ ብርሃነ መስቀል ነጋ። አቶ ብርሃነ መስቀል ነጋ ከ35 ዓመት በላይ የሙያ ልምድ ያላቸው፣ ይሄውም እንግዲህ በዲፕሎማሲው አካባቢ በድርድር ስራዎች የግጭትን የመከላከልና መፍትሄ የመፈለግን እንዲሁም ደግሞ ሰላምን የመገንባት ስራዎችን ሽግግር ማለት ዲሞክራሲያዊ ሽግግር እንዲኖር በማድረግ በብዙ ካፓሲቲ ወይም ደረጃ በተባበሩት መንግስታት ድርጅት በሀገርም ውስጥ ሲያገለግሉ የነበሩ ናቸው። ዝርዝሩን ከሳቸው እናገኛለን። እንዳላበላሽኔ የበለጠውን መረጃ ይሰጡናል። በዛሬው ዕለት እንግዲህ ድርድር በሚል ርዕስ የሰሞኑ በጣም ትኩስና አንገብጋቢ ጉዳይ በሆነው ላይ ውይይት እናደርጋለን። አብራችሁን ቆዩ። ውድ የማገር መገናኛ ቤተሰቦች፣ ተመልካቾች ሁሉ ተመልሰናል። ከእንግዳችን አቶ ብርሃነ መስቀል ነጋ ጋር የዛሬው የማገር እንግዳ ዝግጅታችንን እንቀጥላለን። አቶ ብርሃነ መስቀል ነጋ ግብዣችንን ተቀብለው ስለተገኙ አመሰግናለሁ። እኔም አመሰግናለሁ ጋበዛችሁኝ አቶ ጌታቸው። መልካም። እንግዲህ በዚህ ሙያ በተለይ በዓለም አቀፍ የዲፕሎማሲ ስራ ሙያ እና በተለያዩ ካፓሲቲዎች በዓለም ዙሪያ ሲያገለግሉ ነበር። እስኪ እንዳው ለተመልካቾቻችን ወይም ለማገር ቤተሰቦች መተዋወቅ ይሆን ዘንድ ይሰሩበት የነበረውን አካባቢ እስኪ ከእርሶ አንደበት ብንሰማ ለውይይታችንም ጥሩ መንደርደሪያ ይሆነናል። እሺ፣ አመሰግናለሁ አቶ ጌታቸው። እንደገና ጠቀስ አድርገዋል መግቢያው ላይ እንግዲህ ምን ቦታዎች ላይ እንደሰራሁ። በመጀመሪያ ደረጃ በኢትዮጵያ ዲፕሎማሲ ውስጥ ነበር የምሰራው። እንግዲህ ከፈረንጆች ከ1986 ጀምሮ ማለት ነው ለአንድ ረዘም ላለ ጊዜ ሰርቻለሁ። ኒውዮርክም ውስጥ እንደዚሁ የተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልክተኛ ጽህፈት ቤት ውስጥ የፖለቲካና ሕግ ክፍሉን መራ ነበረ። በዛ ደረጃ እንግዲህ በተለያዩ የዩኤን ስራዎች እንደ መንግስት ሆኖ ማለት ነው መንግስትን በመወከል ሰርቻለሁ ቀደም ሲል ረዘም ላለ ጊዜ ማለት ነው። የተለያዩ ድርጅቶችን በመቀመጥ ለምሳሌ ጀነራል አሰምብሊ የሚባል አለ፣ ጠቅላላ ጉባኤ፣ ጸጥታ ምክር ቤት፣ ሌሎችም እንዲሁም በተለያዩ ኔጎሲሽንስ ኢትዮጵያን በመወከል ሰርቻለሁ። የመጨረሻው የነበረው አይ ቲንክ የ1998 ኢንተርናሽናል ክሪሚናል ኮርት እሱንም ኔጎሲሽን የኢንተርናሽናል ወተር ኮርስስ ኮንቬንሽን ደግሞ እሱንም ኢትዮጵያን ወክዬ ሰርቻለሁኝ። ዩኤን እንግዲህ ሴክሬታሪያቱ የተለየ ስለሆነ እሱን ጆይን ያደረግኩት ከ20 ዓመት በፊት ነው። በዛ ደረጃ እንግዲህ ብዙ ጊዜ በተለያዩ ሀገሮች ግጭቶች በተከሰተባቸው እየተዘዋወርኩ ነው የሰራሁት። በተለይ በአፍሪካ ውስጥ እንደ ሴራሊዮን፣ ጊኒ፣ ሱዳን፣ በዳርፉር በተለይ በፖለቲካውና ኮንፍሊክት ማኔጅመንት ላይ ነው የሰራሁት። በአብዛኛው ጠቀስ አድርጋቸዋል የፖስት ኮንፍሊክት ትራንዚሽን የሚባል አለ፣ በሱ ላይ ድርድሮችንም እንዲሁም የመጨረሻው በቅርብ የሰራሁት ማለት የሱዳን ፒስ ፕሮሰስ ነው። ጁባ ውስጥ ለሁለት ዓመት ያህል ኔጎሲሽን ነበር በሱዳን መንግስትና በአማጺዎቹ መካከል የተካሄደ። እሱን እንግዲህ የዩናይትድ ኔሽንስ እና የአፍሪካን ዩኒየን ሁለቱን
ሰፖርት ፋሲሊቴት የማደርገው እኔ ነበርኩኝ። ያው ጁባ ተቀምጬ ማለት ነው ፎር ዲስ ለተወሰነ 2 ዓመት ያህል። እሱ ነው እንግዲህ፣ ሌሎችም ነገሮች አሉ። አይ ቲንክ ይሄ ይበቃል። አመሰግናለሁ። አመሰግናለሁ በጣም። ያ በዛ ያሉ የስራ ድርሻዎች ላይ ያገለግሉ ነበር በዓለም ዙሪያ፣ እነዛ መረጃዎች አሉን። እንዲሁም በዛ ያሉ ቋንቋዎች እንደሚናገሩ የውጭ ቋንቋዎች ያን የሚጠቁም መረጃ አለ። እንመጣበታለን ወደ እሱ። እንግዲህ አሁን ከስራ ልምዶ ራሱ ከሙያ ልምዶ፣ በዛ ላይ ዓለም አቀፍ የህግ ባለሙያ ነዎት እና በዚህ በተባበሩት መንግስታት ውስጥ የግጭት አፈታትና ተያያዥ በሆኑ ጉዳዮች ረዘም ላለ ጊዜ ሰርተዋል። አሁን እንደተነጋገር ነው ወደ 3 አስርተ ዓመታት እንግዲህ በዚህ ሙያ ላይ አሉ፣ ከዛም በላይ ማለቴ ነው። ከዚህ ልምዶ በመነሳት አሁን አገራችን ኢትዮጵያ ያለችበትን ሁኔታ አጠቃላይ በሆነ መንገድ እንዴት ይገመግሙታል? ዌል እንግዲህ የኢትዮጵያ ሁኔታ በአጠቃላይ ሲታይ እንግዲህ ወደ 40 ዓመታት ያህል ግጭቶች በተለያየ መልኩ ሲካሄዱበት የቆየ ሀገር ነው። ቀደም ሲል እንግዲህ ከ1991 ዓመተ ምህረት በፊት በፈረንጆች እንደዚሁ የውስጥ ግጭት የነበረበት ሀገር ነው። ከዛ በመለስ ደግሞ ኢህአዴግ የሚባለው መንግስት በትግራይ ነፃነት ፍሮንት ግንባር የሚመራው ስልጣን ከያዘ በኋላም እንዲሁ ሲምብላንስ ኦፍ ፒስ ቢኖርም ውስጥ ለውስጥ ችግሮች የተለያዩ ችግሮች የነበረበት ሁኔታ ነው ያለው። አሁን የመጨረሻዎቹ 4 ዓመታት ለውጥ በኋላ ሁኔታው እየተቀየረ ነው የመጣው። እንግዲህ በተለይም የትግራይ ነፃ አውጪ ድርጅት ከመንግስት ወጥቶ መቀሌ ከከተመ በኋላ አገሪቱ የበለጠ መረጋጋት የሌለባት ሆና ታይታለች ማለት ነው። ያ ደግሞ ብሶ ላለፉት 2 ዓመታት ይፋ የሆነ ጦርነት ከዚሁ ድርጅት ጋር ከተከፈተ በኋላ ሁኔታው እጅግ ተባብሶ የበለጠ በዓለም አቀፍ ደረጃ ጉዳይ ሆኖ መጥቷል። እንግዲህ እዛ ላይ ነው ያለነው አሁን። ውስጥ ለውስጥ በውስጥ ደረጃ ሲያዝ የነበረው ጉዳይ በገሃድ ወጥቶ አሁን የዓለም አቀፍ ኮሚኒቲውም ችግር ሆኖ በተባበሩት መንግስታት ድርጅትም በአፍሪካ ህብረትም ደረጃ አሳሳቢ ግጭቶች ከሚባሉት ውስጥ አንዱ ሆኖ ተመድቦ ነው እንግዲህ እዛ ደረጃ ላይ ያለ ነው አሁን። አይ ቲንክ ዛት ኢዝ ያ ነው ሁኔታው አሁን ባለንበት ወቅት ኢትዮጵያ የምትታይበት። አመሰግናለሁ። እንግዲህ ይሄ ጉዳይ በተለይ ባለፉት 2 ዓመታት ይሄ አሁን እርስዎም የጠቀሱት የሰሜኑ የኢትዮጵያ ክፍል በትልቅ ጦርነት ውስጥ አልፏል። ጦርነቱ እንዲሁ በአጠቃላይ ሲነገር በኦህዴድ መራሹ የአብይ መንግስትና በወያኔ መንግስት በተፈጠረ የስልጣን ሽኩቻ ወያኔ በሰሜን እዝ ላይ እንግዲህ አሰቃቂ ጥቃት አደረገ መቀሌ ላይ። ከዛ ጋር ተያይዞ ውሎ ሲያድር ደግሞ በሁለቱም ጎራ የተሰለፉት ጦርነቱ ህዝባዊን ጦርነት ማድረግ መልክ እንዲኖረው ለማድረግ ያው ሙከራ አድርገዋል አድርገውታልም። እና በጦርነቱም በተለይ በወያኔ መሪነት የትግራይ ህዝብ ወያኔ በከፈተባቸው ጦርነት ራሳቸውን ለመከላከል የአማራና የአፋር ህዝብ ደግሞ እንዲሁም የጎረቤት ሀገር ኤርትራ መንግስት ተሳትፈዋል በዚህ ጦርነት ውስጥ። ይሄ እንግዲህ በትክክል ማረጋገጫ ያለው ሀቅ ነው። አሁንም በዚህ ጉዳይ ውስጥ አሉ።
እና የጦርነቱን ሂደት በድርድር ለመቋጨት በሚል አሁን እርስዎ እንደጠቀሱት በአፍሪካ ሕብረት በምዕራቡ ዓለም መንግስታት ገፊነት ወይም አቀራራቢነት የሚደረገውን የድርድር ሂደት እንዴት ይገመግሙታል? ይሄ እንደ አጠቃላይ ግምገማውን እዚህ ላይ ያነሱልኝ እና የተያያዘ አንድ ጥያቄ ላነካካ ከዚህ ጋር የተባበሩት መንግስታት የሰብአዊ መብት ጥሰት ኮሚሽን ወደ ኢትዮጵያ ገብቷል። ያ የአጥኚ ኮሚሽን የሰብአዊ መብት ጥሰቱን በሚመለከት ትክክለኛ ጥናትና ሰነድ ሳያቀርብ እንደዚህ አይነት ድርድርስ ሊካሄድ ይችላል ወይ? ሰፋ አደረግኩት እንግዲህ ሁለቱን አያይዘው ከመለሱልኝ ብዬ ነው። አዎ፣ ትክክል ነው። እንግዲህ ቅድምም እንዳልነው ቀደም ሲል ከኢትዮጵያ አልፎ ይሄ ግጭቱ ችግሩ ዓለም አቀፍ ትኩረትን ስቧል። በእርግጥም ከፍተኛ ውድመት ነው ያስከተለው። ትግራይም ውስጥ ይሁን በአማራ ክልልም በአፋርም ብዙ አስከፊ ውድመት ነው የደረሰው። በሰው ሕይወትም በንብረትም በተለያዩ ተቋሞች መፍረስም ደረጃ ሪሊ እጅግ እጅግ በጣም ከፍተኛ የሆነ ቀውስ ያስከተለ ግጭት ነው። እንግዲህ አንድን ግጭት ለመፍታት ሁለት ሶስት መንገዶች ይኖራሉ። ሁለት ዋና ዋና መንገዶች፣ አንዱ ያው በጦርነቱ አንዱ ወገን በማያወላውል መንገድ አሸንፎ የበላይነት ይዞ በሱ በላይነት ዲክቴትድ የሆነ ሰላም ሲፈጠር ነው አንዱ። ብዙ ቦታዎችም የተለያዩ ቦታዎችም ተደርጓል በጦርነት ታሪክ ውስጥ። ሌላው ሁለቱም ወገኖች ጦርነቱ እንደማያዋጣ አውቀው መጨረሻ ላይ በስምምነት በድርድር ችግሩን ፈተው ወደ ሰላማዊ ሁኔታ ሀገሪቷ እንድትመለስ የማድረግ ነው። እንግዲህ በኢትዮጵያ ደረጃ ያለው ሲታይ እንግዲህ ጦርነቱ ቅድም እንደገለጹትም የትግራይ ነፃ አውጪ ግንባር ያሰበው በመጀመሪያ ደረጃ ይህን ጦርነት በኃይል ጨርሼ አዲስ አበባን እቆጣጠራለሁ ነበር። አት ዋን ፖይንት እንዲያውም የሚያስታውሱ ከሆነ መሪዎቹ ሲናገሩ ከማን ጋር ነው የምንደራደረው የሚሉበት ደረጃ ላይ ደርሰው ነበረ። በግልጽ እየተናገሩ አልቋል ጦርነቱ፣ ድርድሩ ዋጋ የለውም፣ አንደራደርም ከአሁን በኋላ የሚል አቋም ወስደው ነበር። ነገር ግን በያው በዛ መስመር ሳይሄድ ሁኔታው ተሸንፈዋል። በጦርነቱ ተገፍተው ወደ መጡበት ነው የተመለሱት። ምንም ይሄ የሚያጠራጥር የሚያነጋግርም ሁኔታ አይደለም። ጦርነቱ ተገፍተው ወደ መጡበት ቦታ ላይ ተመልሰው ከዛም የኢትዮጵያ መንግስት ዩኒላተራል የሆነ የተኩስ ማቆም እርምጃ ወስዶ ከዚህ መስመር አናልፍም ብሎ ሁኔታውን እንዳቆመው ነው የምናስታውሰው። እንግዲህ ያ ባይሆን ኖሮ ቢቀጥል እና ሁኔታ በሌላው መንገድ ቢቋጭ አሁን ሁኔታ ምን ይመስላል የሚለው ሌላ እንትን ነው እንግዲህ ጉዳይ ነው የሚሆነው። ስለዚህ ያን ትተን አሁን ሁለቱም ወገኖች በተለይ የኢትዮጵያ መንግስት አሁን ያለው በሰላም መፈታት አለበት የሚል ጫና ከውጭ የመጣውን በአብዛኛው የተቀበለው ነው የሚመስለው። እንግዲህ ሰሞኑንም ሲሰጡ የነበሩ መግለጫዎች ከባለስልጣኖቹ አካባቢ የሚለውም ያለምንም ቅድመ ሁኔታ እንደራደራለን የሚል ነው እንግዲህ አስተያየት ሲገለጽ የነበረው።
በዛ ደረጃም ብዙ ከውጭ የመጡትን ጥያቄዎች ማለትም ከቲፒኤልኤፍ ያነሱ የውጮቹም የሚያራምዷቸውን አንዳንድ ዲማንድስ እነሱንም ሙሉ በሙሉ ተግባራዊ የተደረገበት ሁኔታ ደረጃ ላይ ነው ያለ ነው። ለምሳሌ መጀመሪያው ያው ሰብአዊ እርዳታ እንዲደርስ ያልተገደበ አክሰስ እንዲኖር ነበረ። ያን መንግስት አድርጓል። ቀጥለው ደግሞ ሌሎች ጥያቄዎች መጡ። መጨረሻውም ይሄ የተለያዩ አገልግሎቶች፣ ባንክ፣ ነዳጅ፣ ኤሌክትሪሲቲ የተለያዩ ነበሩ። እነሱንም መንግስት የለም አትሊስት ስብሰባውን ውይይቱን እንጀምር እና እንለቃለን ነበረ ያለው መጀመሪያ ላይ። አሁን ግን እንደምንሰማው እነሱም ባንኮቹም እየሰሩ ነው፣ የተለያዩ ሰርቪስስ እንደዚሁ አገልግሎቶችም እየተሰጡ ነው። ስለዚህ በመንግስት በኩል አይ ቲንክ ብዙ ኮንሴሽንስ እያደረገ ነው የሚሄደው። እንግዲህ ለምን እንደሆነ እሱ እንግዲህ በአንድ ድርድር ስልት እና አካሄድ የተለያዩ ካልኩሌሽንስ አሉ እና ሶፋር እስካሁን ባየ ነው ቲፒኤልኤፍ አይ ቲንክ በብዙ መንገድ የሚፈልጋቸውን ነገሮች እየተሟላለት ሄዷል ማለት ነው። ያም ሆኖ እስካሁኗ ጊዜ ድረስ ሙሉ ለሙሉ ዝግጁነታቸውን አልገለጹም። እንዲያውም ጦርነት እንገባለን የሚል ንግግሮች ናቸው አሁን በቅርብ እየመጡ ያሉት። ስለዚህ ምንም እንኳን ጫና አለባቸው የተለያዩ የውጭ መንግስታት ግፊት እያደረጉ ነው፣ ድርጅቶችም ግፊት እያደረጉ ነው። በዛ ጫና ምክንያት ተገፍተው እንኳን እንደው ለይስሙላ ቢቀመጡ የመጀመሪያውን ውይይት ለማድረግ እስከ መጨረሻው ድረስ ይሄዱበታል ወይ ኮሚትድ ናቸው ወይ የሚለውም ትልቅ ጥያቄ ምልክት የሚያስነሳ ነው የሚሆነው። ስለዚህ ሁልጊዜ ድርድር ሲባል የአንድ አካል የአንድ ወገን ፍላጎት ብቻ አይደለም፣ የሁሉም አካላት ፍላጎት እና ኮሚትመንት ነው የሚሆነው። ያ ካልሆነ ደግሞ የትም አይደርስም የሚል ነው አይ ቲንክ እንግዲህ የሚያሳየው በተለያዩ ሀገሮች ያለው የድርድር ልምድ። ከዛ ጋር ተያይዞ የተነሳው ነጥብ ምንድን ነው? ድርድር ሲባል በማንና በማን መካከል ነው የሚለውም ትልቅ ጉዳይ ነው። እንግዲህ አሁን በዚህ አካሄድ እንደሚታወቀው ቲፒኤልኤፍ የሚወክለው የትግራይ ክልላዊ መንግስትን ነው። ስለዚህ ከሌላ መንግስት አይደለም የኢትዮጵያ መንግስት አሁን ሊደራደር የተዘጋጀው። ከአንድ የኢትዮጵያ አካል ከሆነ ክፍል ጋ እሱን ከሚመራ ድርጅት ጋር ነው። እና አሁን እየተነሳ ያለው ጥያቄ እንደዚ አይነት ከሆነ በውስጥ ኃይሎች መካከል የሚደረግ ድርድር ከሆነ መለኪያው ምንድን ነው? መስፈርቱ እነማን ናቸው በዛ ድርድር ውስጥ መጠቃለል ያለባቸው የሚለው ነው ማለት ነው። እና በዛ ስንሄድ ቅድም አቶ ጌታቸው እንዳልከውም የአማራም የአፋርም ክልሎች በዚህ ጦርነት ያለፉ ናቸው። በጦርነቱም ከፍተኛ ጉዳት የደረሰባቸው ናቸው። ሆን ተብሎ ታርጌት የተደረጉ ናቸው። ሁለቱም እንዲሁ እንደ ማለፊያ አይደሉም ወደ አዲስ አበባ ለመድረስ፣ ግን መጀመሪያዎቹ ታርጌቶች ነበሩ። በዛ ደረጃ ብዙ ሁኔታዎች ተፈጽመዋል። የሰብአዊ መብቶች ጥሰትም እጅግ ዘግናኝ የሆኑ ተካሂደዋል በእነዚህ ሁለት ክልሎች ውስጥ። በመሆኑም በክልሉ በዚህ ድርድር ውስጥ ያገባቸዋል፣ ምንም ጥርጥር የለውም። ስለዚህ እነሱ በዚህ ደረጃ ተሳታፊ መሆናቸው አስፈላጊ ነው። በሕግም ደረጃ ሲታይ፣ በፖለቲካም ደረጃ ሲታይ ምንም የሚያጠራጥር ጉዳይ አይሆንም። እንግዲህ መንግስት የለም እኔ በእነሱ
ስም ነው የምደራደረው ከሌላው አካል ጋር ካለ አይ ቲንክ ዞሮ ዞሮ ሌላው አካልም ቁጭ ብሎ የመደራደር መብት የለውም ማለት ነው። እንግዲህ ፌደራል መንግስቱ ለሁሉም የሚወስን ከሆነ ግን ባለውም ህገ መንግስት ላይ በጣም በጣም ግልጽ በሆነ መንገድ ነው የተቀመጠው። አሁን ይሄ ፌደራል አስተዳደር በሚባለው እያንዳንዱ ክልላዊ መንግስት ራሱ ሶቨረን የሆነ ነው የሚለው ራሱ እንትኑ አርቲክል 2 የኮንስቲቱሽኑ። ስለዚህ በዛም ደረጃ ኮንትራዲክት የሚያደርግ ነው የሚሆነው ማለት ነው ከህግ አንጻር ከፖለቲካም ቢሆን። ስለዚህ አንድ ጥያቄ ያስነሳል እዚሁ ላይ እንዲሁ የውጭውን ልምድ እንትን ለማለት የአንድ ሚዲያሽን የመጀመሪያውን እንትን ፕሪንስፕል ምንድን ነው? ምን ያህል ኢንክሉሲቭ ነው ያካታች ነው የሚመለከታቸው ወገኖች በዛ ላይ ሲግኒፊካንት የሆነ ኢንትረስት ያላቸው አምነው ገብተውበታል ወይ ይሳተፋሉ ወይ የሚለው ትልቅ ትልቅ መርህ ነው። አሁን የምታያቸው ኢንትረስት የሚያሳዩት አገሮችም ድርጅቶችም ከዚህ በፊት የተሳተፉባቸው ሁኔታዎች ሲታዩ እዚህ ላይ በጣም በጣም ግልጽ የሆነ አቋም ነበራቸው። እንግዲህ እዚህ ላይ አሁን ለየት ያለ አቋም የሚወስዱበት ምክንያት አይኖርም። እኔ ራሴ የተሳተፍኩበት የሱዳን ፒስ ፕሮሰስ እንዲሁ ጠቀስ ለማድረግ 16 የተለያዩ አርምድ ግሩፕስ የተሳተፉበት ነው። አርምድ ያልሆኑም የተሳተፉበት አሉ፣ በተለይ ከኢስት ሱዳን የመጡ እና እንደዛም ሆኖ የተወሰኑ 2-3 በመቅረታቸው እምቢ አንገባም ስላሉ ትልቅ ትልቅ ችግር ነው የተፈጠረው። እነሱን ለማምጣት ያልተደረገ ጥረት የለም ወደዛ ኔጎሲዬሽን የሱዳኑ ላይ ፋይናሊ አልመጡም። እና አሁን ኢምፕሊመንቴሽን ላይ ተግባራዊ ለማድረግ የተፈረመውን ስምምነት ላይ ትልቁ ሀርድል የሆነው የነዛ ፓርቲዎች የነዛ 2-3 ድርጅቶች አለመሳተፍ ነው። ስለዚህ ልምዱም አለ እና ለማለት እንግዲህ የተፈለገው ድርድር የሚደረግ ከሆነ ነው። አሁንም ጥያቄ ውስጥ ነው ያለው ዘላቂ ድርድር ሁሉንም አካታች በተለይ የሚመለከታቸውን ወገኖች አካታች መሆን አለበት። ከዛ ውጭ የሚደረገው ብዙም የሚያስገድ ላይሆን ይችላል። ውጤቱም ተቀባይነቱ አጠራጣሪ ነው የሚሆነው እና እንዴት ለምን ይሄ ድርድር ይደረጋል? አንዳንድ ገና የተጀመሩ ነገሮች አሉ። በተለይ በተባበሩት መንግስታት ድርጅት የሰብአዊ መብት ማጣራት በኩል ያለው የሚለውም ጥሩ ጥያቄ ነው፣ ትክክለኛ ጥያቄ ነው። እሱም እንግዲህ አሁን የሚመስለው በፓራላል በጎን የሚሄድ አይነት ራሱን የቻለ ፕሮሰስ ነው የሚመስለው። ግን ድርድሩና ያ አሁን የዩናይትድ ኔሽንስ የተባበሩት መንግስታት የሰብአዊ መብት ጥሰቶች ማጣራት ተግባር የተቆራኙ ናቸው፣ ሊለያዩ አይችሉም። ምክንያቱም ዞሮ ዞሮ አንድ ድርድር ላይ ስምምነት ሲደረስ ተጠያቂነትን ኢምፒዩኒቲ የሚሉትንም ወይም ትራንዚሽናል ጀስቲስ የሽግግር ፍትህ የሚሉትንም የሚያካትት ነው የሚሆነው ስምምነት የሚፈርመው። ስለዚህ ከዚህኛው ጋር ሌላ ተደራራቢነት እንዳይኖር ዱፕሊኬሽን የሚሉት ወይም ተጠላላፊነትም እንዳይኖር ጥንቃቄ የሚደረግበት አይነት አሰራር ይኖራል ማለት ነው። ቴክኒካሊ በቴክኒክ ደረጃ ብዙ የሚሰሩ ስራዎች ይኖራሉ በዛ ሁኔታ። ለዛም ስላደረግኩት ይቅርታ። ኖ በጣም ጥሩ አድርገው ነው የገለጹልን። ከዚህ ጋር ተያይዞ አሁን በሰጡን ማብራሪያ ከድርድሩም በፊት እንኳ ድርድር የተባለው ጉዳይ ከመደረጉም በፊት አንዳንድ መሰረታዊ ነገሮች ይሟሉልን ብሎ ወያኔ የሚያቀርበው ጥያቄ በመንግስት በኩል እየተፈጸመ ነው። መቼም የመሰረታዊ ነገሮች መሟላት በዓለም አቀፋዊ እይታ መልካም ሊመስል ይችላል።
ይሄ ዓለም አቀፋዊ እይታ ወይም ደግሞ መንግስት የሚባለው የፌዴራል መንግስቱ ያንን አደርጋለሁ ሲል በሰሜኑ ክፍል አሁን በጠለምት በኩል እና ድርቃይ በወሎ በኩል የራያ ውስጥ የተወሰኑ ቀበሌዎች በዋግምራ በኩል እንዲሁ የተወሰኑ አካባቢዎች እስካሁን ድረስ በወያኔ ወረራ የአማራው ክልል ውስጥ ክልል የሚባለው ውስጥ ያሉት እንደተያዙ ናቸው። ይህን ጥያቄ ለምንድን ነው ይሟላ ከሚለው ጋር ያላነሳው ብለው ያስባሉ? ጦርነቱ እንግዲህ እነሱ እዛ እስካሉ ድረስ ጦርነቱም አልቆመም ማለት ነው እና ይህንን መንግስትም ሳይጠይቅ በዚህ ድርድር እያሉ በሚነግሩን አይነት አካሄድ ጦርነቱ ይቆማል ብለው ያስባሉ ወይ? አዎ፣ እንግዲህ አስቸጋሪ ነው። መንግስት ምን እያሰበ ነው ብሎ ለመናገር እንግዲህ የመንግስትን አስተሳሰብ ከሆነ ለመግለጽ የሚሞከረው ምክንያቱም በአንድ ድርድር እንደዚህ አይነት በተለይ ህዝብን ባሳተፈ ጦርነት በሚደረግ ውይይትም ድርድርም ጥሩ የሚሆነው ሞር ግልጽ የሆነ አካሄድ በመንግስት ደረጃም ህዝቡ አንዳንድ እውቀቶች፣ መሰረታዊ የሆኑ መረጃዎች የሚያገኝበት፣ ከህዝቡ የሚገኙ አስተያየቶች ደግሞ ለድርድሩም ለዝግጅቱም ግብዓት የሚሆኑበት ሁኔታ ቢፈጠር ነበር። ግን ባለው አካሄድ አሁን ያለው አካሄድ የሚመስለው ሞር ግልጽነት የሌለው ነው። ግልጽነት አይታይም። አልፎ አልፎ ወጥተው የተወሰኑ ሰዎች እንዲህ ልናደርግ ነው እንዲህ ብለናል ይላሉ። ከዛ ውጭ ምንም የሚታወቅ ነገር የለም። አንዳንድ ሰዎች ምናልባት እንግዲህ ነው ድርድር እኮ በሚዲያ አይደረግም በግልጽ አይደረግም ይላሉ። ትክክል ነው። ግን መሰረታዊ የሆኑ አካሄዶችን በተመለከተ ትልልቅ ሀሳቦቹን ከህዝብ የሚደበቁ ሊሆኑ አይችሉም። ወይም የህዝብንም ፍላጎት ወደዛው ተረድቶ በድርድሩ ላይ መር ሆኖ እንዲታይ ማድረግም ግዴታ ነው በመንግስት ደረጃ። ስለዚህ አሁን ለተነሳው ጥያቄ ምንድን ነው የሚቀጥለው ስቴጅ ነው የሚለው በቲፒኤልኤፍ በኩል ቅድመ ሁኔታ ያደረጋቸው የሚላቸው ኦፊሻሊ ገፋ እያደረገ የሚናገራቸው ሰብአዊ መብት፣ ሲጅ፣ ይሄ የነዳጅ ባንክ እንደዚህ እንደዚህ የሚለው ነገሮች ናቸው። እነሱ ተፈተውለታል ኦልሞስት ሁሉም በሚባል ደረጃ። ትልልቅ ጉዳዮች እንግዲህ አሁን ተይዞብናል፣ ግዛት እንደዚህ የተለያየ ነገር የሚሉትን አልፎ አልፎ ያነሳሉ። እንደ ፕሪኮንዲሽኑ አድርገውም ጠበቅ አድርገው ባያቀርቡትም እስካሁን ዋናው ትኩረት የሚሆነው እንግዲህ መሰረታዊ በሆኑ ጉዳዮች ላይ ያሉትን ጥያቄዎች ነው እነሱን በማስቀመጥ ይሆናል ማለት ነው። ስለዚህ ለዛ ነው እንግዲህ አሁን እኮ እውነት ይሄ ድርድር የሚቀጥል ነው የሚያዋጣ ነው ወይ? ቲፒኤልኤፍስ ለምንድን ነው ወደኋላ ነገሮችን የሚጎትተው ሲሪየስ ያልሆነው ኮሚትመንቱም የሚለውም ከዛ ጋር አብሮ የሚነሳ ጥያቄ ይሆናል ማለት ነው። እንግዲህ አይ ቲንክ ትልቁ ችግር የሚሆነው የሚመስለኝ ቲፒኤልኤፍ የሚያስበውን ማወቁ ሳይሆን ራሱ መንግስት ሊሄድበት የሚፈልገውን አቅጣጫ መረዳቱ ነው። አይ ቲንክ ዳትስ ቨሪ ቨሪ ኢምፖርታንት። የተወሰኑ ነገሮች በድርድር በንግግር
የሚፈቱ ላይሆኑ ይችላሉ አንዳንዶቹ ሲታይ ከተፈቱም ደግሞ የሚከደበት ፕሮሰስ ቀላል አይሆንም anyway ማለትም የተለያዩ ኃይሎች የተለያዩ ኢንትረስቶች በደንብ ከተለያየ አቅጣጫ የመታየት ሁኔታቸው መረጋጋት አለበት ማለት ነው እንግዲህ አሁን ለዛም ነው እንግዲህ አሁን inclusive የሆነ process መሆን አለበት fundamental የሆኑ መሰረታዊ የሆኑ ጥያቄዎች ሲነሱ እነዛ መሰረታዊ ጥያቄዎች ላይ ውሳኔ እንዲሁ በዘፈቀደ ሊሰጥ አይችልም ጉዳዩ በቀጥታ የሚመለከታቸው አካላት መቀመጥ አለባቸው እና እንዲሁ ማንንም ተነስቶ ኃላፊነት አይወስድም የሚለው እንት ለማስመር ነው ለምሳሌ እንዲሁ የወልቃይት ጉዳይ ቢነሳ የራያ የተለያየ ነገሮች አሁን ዌስተርን ትግራይ ብለው እና ቲፒኤልኤፍ አንዳንዶቹም የሚገልጹት ላይ ሲነሳ እንዲሁ ካዥዋሊ የለም እኔ አውቀዋለሁ ይሄን ጉዳይ በሚል ብቻ የሚከድበት አይደለም that's why የሚመለከታቸው ወገኖች የሚመለከታቸው አካባቢዎች በተለይ አማራው ህዝብ ጥያቄም ስላለ በዛ ደረጃ ሪፕሬዘንቴሽኑ አስፈላጊ ነው የሚባለውም ከዚሁም የተነሳ ነው ማለት ነው አይ ቲንክ ቱ ቢ ክሊር በእንደዚህ አይነት ጥያቄዎች ላይ አመሰግናለሁ አቶ ብርሃነ መስቀል እንግዲህ ከዚህ አንጻር ደግሞ ስንመለከት የድርድር ያሉ የሚነግሩን አካሄድ ጥሩ አድርገው እየገለጹት ነው እና ሳይፈልጉ ሳይወዱ ራሳቸውን ብቻ ለመመከት ሲታገሉ የነበሩት የአማራ ህዝብና የአፋር ህዝብ አሁን ድርድር ተብሎ በሚጠራው ሂደት ውስጥ በማን ሊወከሉ ይችላሉ? በብልጽግና መራሹ መንግስት አሁን ማለት ነው የኢትዮጵያ መንግስት ይሄንን ወክሎስ ለመደራደር የሚችልበት ቁመና ላይ ነው ያለው ማለት ይቻላል ወይ? ትንሽ አወዛጋቢ ጥያቄ ሊሆን ይችላል በእውነት እንግዲህ ሲታይ ባለው ሁኔታ እንግዲህ የትግራይን ኢንትረስት አስጠብቃለሁ ብሎ የተነሳው ቲፒኤልኤፍ ነው የዚህ ውይይት ተሳታፊም እንዲሆን እውቅና የተሰጠው ሲፒኤልኤፍ ነው ሆኖም አሁን የምንሰማው ከተለያዩ አቅጣጫዎች ሌሎች በትግራይ ውስጥ የሚገኙ የፖለቲካ ኃይሎች የታጠቁም ያልታጠቁም በቲፒኤልኤፍ ላይ ያላቸውን ኮንፊደንስ ያላቸው እምነት ትግራይን ይወክላል ብለው የተሸረሸረ ነው ያለው እና እየጠየቁ ናቸው እኛም እንሳተፍ ትግራይ ከቲፒኤልኤፍ በተጨማሪ ሌሎች ኃይሎች ይወክሉት የሚል አስተሳሰብ እየመጣ ነው ያለው እንግዲህ ምን ያህል አኮሞዴት ይደረጋል የሚለው ሌላ ጥያቄ ነው በዚህኛው ወገን ቢሆን አይ ቲንክ ተመሳሳይ የሆነ ጥያቄ የሆነ አካሄድ ማንሳቱ ትክክለኛ ነው የሚመስለኝ ለተወሰነ የፖለቲካ ድርጅት ህጋዊም በአመራር ላይ ያለም ይሁን አይሁን ብቻ የሚሰጥ አይደለም እንግዲህ ኢንክሉሲቪቲ ሲባል ሁሉን አካታች ሲባል የተለያዩ ኢንትረስቶች በዛ ደረጃ የህዝቡን ፍላጎትና እምነት በሚያንጸባርቅ መልኩ ተካተው መሳተፍ አለባቸው
ነው የሚለው። ስለዚህ አይ ቲንክ ትክክለኛ የሆነ ድርድር፣ ሁሉን አካታች የሆነ ድርድር ውጤቱን አስተማማኝ ሊሆን የሚችል ተቀባይነት ሊኖረው የሚችል እና ወደ ዘላቂ ሰላም የሚያመጣ ውይይትና ስምምነት ከሆነ ዓላማው ማጥበቡ እኔ በተወሰኑ ክፍሎች ስልጣን ላይ ይሁኑም አይሁኑ በእነሱ ብቻ መወከሉ አይጠቅምም። አይ ቲንክ ዛት ኢዝ አ ኮንቬንሽናል ዊዝደም በብዙ ሀገሮችም በተለያየ ሁኔታም የታየው ሰፋ አድርጎ ሁሉን ኢንትረስቶች ሁሉን አይነት ፍላጎቶች አካታች የሆነ የድርድር ስርዓት መፍጠር ነው አስፈላጊ የሚሆነው እና ይሄም በአማራም ሆነ በአፋር በሌሎችም ደረጃ አይ ቲንክ በደንብ መታየት ያለበት ነው ብዬ ነው የምገምተው። እንግዲህ ባለፈው የስራ ዘመኖ በተለይ ባለፉት 20 ዓመታት ውስጥ በዩናይትድ ኔሽን ውስጥ በሴክሬታሪያት ቦታ ብዙ እንግዲህ የተለያዩ ፖዚሽኖች ይዘው ሲያገለግሉ ነበር። በተለይ በግጭት እና ፖስት ኮንፍሊክት የሚባሉ ጉዳዮችን በተለያዩ ሀገሮች በመምራትም ጭምር ደረጃ አገልግለዋል እና እናም ከዛ በተጨማሪ አክቲንግ ኤንድ ዴፒቲ ኤግዚኪቲቭ ሪፕሬዘንታቲቭ እየሆኑ ለዩኤን ሴክሬታሪ ጀነራል ማለት ነው ያገለግሉበት ጊዜ አለ። በእንደነዚህ አይነት ጊዜዎች እንዲህ አይነት ችግሮች በተፈጠሩበት አካባቢ የፖለቲካ ፓርቲዎችም ሆነ ቅድም የሱዳኑን ምሳሌ ሲያነሱልን ነበር ታጣቂ ኃይሎች መሰባሰቦች በእንደዚህ አይነት ድርድር እንዲሳተፉ ተደርጓል። ያልተሳተፉ በመኖራቸው እናም ችግርም ቀጥሏል እስካሁን ድረስ ማለት ነው። የሲቪክ አሶሲሽኖች ማህበራት፣ እነዚህ የሲቪል ማህበራት በእንደዚህ አይነት ድርድር ውስጥ የመሳተፍ እድል ያገኙ ነበር ወይ? በጣም ጥሩ ጥያቄ ነው አቶ ጌታቸው። ይሄ ሪሊ በጣም ቀደምም ሳልጠቅሰው ማለፌ ነው እንጂ ዋናው ዞሮ የአንድ ድርድር የአንድ የሰላም ሂደት የመጨረሻው ዓላማ እና ትኩረት የሚሆነው ሰላሙን ለህዝብ ለማድረስ ነው። አይ ቲንክ የመጨረሻው ተጠቃሚ የሚሆነው ህዝብ ነው። እንግዲህ ከዛ ቀደም ብሎ ደግሞ ጦርነት ሲነሳ የመጀመሪያው ተጎጂ ተፈናቃይ፣ የሰብአዊ መብት ጥሰት የሚካሄድበት ደግሞ ህዝብ ነው። አይተነዋል እኮ በዚህም ጦርነት ቢሆን በጣም ብዙ ሴቶች የተደፈሩበት፣ ህጻናት የተገደሉበት በብዙ መቶ ሺህ በሚሊዮን ሊሆን ይችላል ሰላማዊ ሰዎች ከመኖሪያ አካባቢዎቻቸው የተፈናቀሉበት ነው። ስለዚህ እንደዚህ አይነቱ የህብረተሰቡ አካላት በሰላም ድርድር ውስጥ የመሳተፍ ቁጭ ብሎ የመደራደርም ባይሆን ሁኔታው ላይ የነሱን ኢንትረስት የነሱን ጥያቄ ሪፍሌክት በሚያንጸባርቅ መልኩ ውይይቱ ድርድሩ እንዲካሄድ ማድረግ አንዱ ራሱ የሚዲያሽን ወይም የድርድር መርህ ነው። በጣም ትልቅ ቦታ የሚሰጠው ነው። በተለይ በተባበሩት መንግስታት ደረጃ በዛ በኩል የሚካሄዱ ውይይቶች ካሉ እነዛን ማሟላቱ ትልቅ
ትልቅ ቅድሚያ ነው የሚሆነው። ለምሳሌ እንዲሁ የሱዳኑን ለመጥቀስ ቅድም እንዳልኩት 16 የሚሆኑ የታጠቁና ያልታጠቁ ኃይሎች ነበሩ ጠረጴዛው አካባቢ አራውንድ ዙሪያ ቁጭ ብለው የሚወያዩት። ነገር ግን ምንድን ነበር የተደረገው? የሴቶች ተወካዮች፣ የወጣቶች ተወካዮች፣ የተፈናቃዮች ኢንተርናሊ ዲስፕሌስድ ፐርሰንስ የሚባሉት ስደተኞች ሳይቀሩ ከቻድ፣ ከኒጀር፣ ከኢትዮጵያ አካባቢ ሁሉ ሳይቀር የነሱ ተወካዮች ወደ ድርድሩ ቦታ መጥተው ለተወሰነ ጊዜ ሀሳባቸውን እንዴት እንደሚያዩት የነሱን ምኞት የነሱን አስተሳሰብ ገልጸው በጽሁፍም አንዳንድም ተወካዮቻቸውም እዛው ላይ ሀሳብ በማቅረብ ለአደራዳሪዎቹም ለተደራዳሪዎቹም የናቅርበው የሚመጣው ውይይት እንትን ስምምነት አካል ሆነው እነዛ ሀሳቦቻቸው እንዲካተቱ አሳስበው ነው የተመለሱት። እና እኛ ነበር ፋሲሊቴት ያደረግነው ወደ 800 የሚሆኑ በአውሮፕላን ሁሉ አምጥተን እስከ ጁባ ድረስ ለተወሰኑ ቀናት ከሩቅ ሩቅ ቦታ ከዳርፉር ጥግ ከቻድ ወሰን ላይ ሳይቀር። እና ይሄ በጣም ወሳኝ ነው፣ በጣም አስፈላጊ ነው። በተለይም ቅድም ላነሳኸው ጥያቄ የህግ ተጠያቂነትን በሰብአዊ መብት ጥሰት በተለያዩ ጉዳዮች ላይ በህዝብ የደረሱትን በደሎች ለማወቅና በስምምነቱ ውስጥ እነዛ እንዴት ተካተው መፍትሄ እንዲገኝላቸው ለማድረግ የሲቪክ ድርጅቶች የነሱ ተወካዮች የሚሳተፉበት መንገድ መፈጠር አለበት። ይሄ ራሱ ትልቅ ትልቅ ሪኳየርመንት ነው ማለት ነው። እንግዲህ በጣም አመሰግናለሁ። እንግዲህ በዚህ በኢንተርናሽናል አፌርስ እንዲሁም በናሽናል ሴኩሪቲ ሎው በዲፕሎማሲ ኤንድ በሚዲሽን በትምህርቱም ዘርፍ ብዙ የሄዱበት ነዎት እና እርስዎ ድርድር በሚሉን አሁን አገራችን ውስጥ ድርድር በሚሉን የሁለትዮሽ የስልጣን ክፍፍል ብልጽግናና ወያኔ መካከል ማለት ነው እንደ መደራደሪያ የሚቀርቡት አጀንዳዎች ወይስ ጉዳዮች ምን ምን ሊሆኑ ይችላሉ? አንስተውታል። በእርግጥ የመደራደሪያ ሁኔታዎች ምን ምን መሆን እንዳው ስፔሲፊክ በሆነ መንገድ ምን ምን ሊሆኑ ይችላሉ? አዎ፣ ይሄ ነው እንግዲህ አይ ቲንክ በጣም እንደገና ጥሩ ጥያቄ ነው። ምንድን ነው የሚደራደሩት? እነሱ የሚደራደሩትስ በሌላው ማህበረሰብ፣ በሌላው ኢትዮጵያ ህዝብ ወይም በአጠቃላይ በሀገሪቷ ላይ ሊያስከትል የሚችለው አንደምታ ምንድን ነው የሚለው መታየት አለበት። እንግዲህ ሁልጊዜ እንኳንስ እንደዚህ አይነት ሰፊ ድርድር ይቅርና በግለሰቦችም በቡድኖችም መካከል የሚደረግ ውይይት ድርድር ላይ በምን ላይ ነው የምንደራደረው የሚለው ነገር የመጀመሪያው ነገር ነው። ምንድን ነው ስኮፑ አለ አይደለም? ሊሚቴሽኑ ገደቡ የድረስ ነው? ሁሉ ነገር አስቀምጦ ሁሉ ነገር ላይ ተነጋግሮ ሁሉ ነገር ላይ ውሳኔ ማሳለፍ አይቻልም። ስለዚህ አሁን በምንነጋገርበት ጉዳይ በዚህ በድርድር በሚባለው ላይ በኢትዮጵያ መንግስትና በቲፒኤልኤፍ ለጊዜው እንደዛ ብንለው መካከል በሚደረገው ድርድር ምንድን ነው ትኩረት አጀንዳው የሚለውን ማየት ያስፈልጋል። እና እንደም አይ ቲንክ በመንግስት ደረጃ ሶስት ፕሪንስፕሎች ናቸው ጋይድ የሚያደርጉት ብሏል። እንግዲህ ድርድሩን መርሆች ያላቸው አንዱ ያለው የህገ መንግስታዊ
ስርዓት እሱ ተከብሮ በዛ ስር ነው የሚለው። ሁለተኛው የሀገሪቷ ናሽናል ኢንትረስት ብሔራዊ ጥቅም ይላል። ሶስተኛው የአፍሪካ ህብረት እሱ አደራዳሪነት በሴንትራል ሮል ነው የሚለው። ግን ለዚህ አሁን ለተነሳው ጥያቄ አይ ቲንክ እንትን የሚሆነው የመጀመሪያው ነው። ኮንስቲቱሽናል ኦርደር ሲባል ምን ማለት ነው የሚለው ነው። እንግዲህ ድርድሩ ስለ ኮንስቲቱሽናል ኦርደር አይደለም የሚያተኩረው። ምን ለማለት እንደተፈለገ የሚመስለኝ መንግስት የለም፣ እኔ የተመረጥኩ መንግስት ስለሆንኩ እኔን ቻለንጅ አታድርጉኝና እኔን አውቃችሁ ከኔ ጋር ተደራደሩ የሚል ይመስለኛል። በዛ ከሆነ አይ ቲንክ በተወሰነ ደረጃ የሚያስኬድ ሊሆን ይችላል። ግን የለም ይሄ ኮንስቲቱሽን ይሄ ያለው ስርዓት እሱ ላይ ነው ቤዝ አድርገን የምንነጋገረው። እሱን በተመለከተም ሁለታችን ተነጋግረን እንወስናለን። እንዲሁም እንደው ሃይፖቴቲካሊ እንናገር ቢባል ለማሻሻል እንኳን ቢፈለግ ሁለታችን እንወስነዋለን የሚል አስተሳሰብ ከሆነ ትክክል አይደለም። እንደዛ አይነት ሰፊ የሆነ የሀገሪቷን ብሔራዊ ጥቅም ብሔራዊ የህዝቡን መሰረታዊ ጥቅም በሚነካ መልኩ ሁለቱ ወገኖች ለመደራደር አይችሉም። በዛ ደረጃ ቁጭ ብሎ አሁን ቲፒኤልኤፍ እና መንግስት ተደራደር የለም፣ በዚህ ነው እንግዲህ ሀገሪቷ የምትመራው፣ እንደዚህ ያንን ነገር ይኖራል ብለው ቢያመጡ አይ ቲንክ ከድርድሩ መሰረታዊ አላማ ውጭ ነው የሚሆነው። ምክንያቱም የተወሰኑ ክፍሎች በአጠቃላዩ ህዝብ ላይ ተጽዕኖ የሚያመጣ ሀገሪቷን አጠቃላይ ሁኔታ የሚቀይር ውሳኔ ላይ መድረስ በሚችል ሁኔታ መነጋገር አይችሉም። ያ ነው እንግዲህ ትልቁ ነገር። ስለዚህ አሁን መነጋገር ያለባቸው ይሄ ጦርነቱ ራሱ ለምን ተነሳ፣ ማን ነው ተጠያቂ የሚሆነው፣ በምን ደረጃ ምክንያቶቹ ምንድን ናቸው፣ እንዴት እንፍታ፣ በዛው ሊሚትድ የሆነ ስኮፕ ሊኖረው ነው የሚገባው የሚል ነው እንትን ያለው። አንሌስ እንግዲህ በሌላ በኩል ወደ ሌላ ጉዳይ እንዳልገባ ነው እንጂ አሁን ናሽናል ዳያሎግ የሚባለም አለ የተጀመረ፣ ይስራ ማይስራ ሌላ ጉዳይ ነው። እንደዚህ አይነት ሰፊ አይነት ፕሮሰስ ሁሉን የሚያካትት ሀገሪቱን ነው በዛ ደረጃ ፋንዳሜንታል የሆኑ ጥያቄዎች እንዲመልስ የሚችለው። ስለዚህ ለጥያቄው እንዲሁ በአጭሩ እንትን ለመስጠት ምንድን ነው አጀንዳው የሚለው፣ አጀንዳው ጠበብ ያለ ያለውን ችግር በዛ አካባቢ ያለውን የጦርነቱ መንስኤ እና ያስከተላቸውን ውጤቶች በተመለከተ አተኩሮ የሚሄድ ውይይት መሆን አለበት ነው። መልካም። እንግዲህ ወደ ማጠቃለሉም እየመጣን ነው። አንድ ጥያቄ ላንሳና ከዛ በኋላ የራስዎንም ሀሳብ እንዲሰጡ ክፍት አደርጋለሁ። አሁን የአማራ ሕዝብ ስፔሲፊክ ልሁን፣ የአማራ ሕዝብ ትልቁ ገፈት ቀማሽ ነው የዚህ ጦርነት እና የራሱን ፍላጎት የሚያስጠብቅለትን ኃይል ለመፍጠር ምን አይነት ዝግጅት ማድረግ ይገባዋል ብለው ያስባሉ? ከዚህ ከድርድሩ ጋር በተያያዘ ቅድም እንግዲህ እንዳልኩት ብዙ ጉዳዮች አሉ፣ ብዙ መታየት ያለባቸው። በተለይ አሁን ወልቃይት ጉዳይ፣ የራያ ጉዳይ፣ ሌሎችም የግዛት በወያኔ ተይዘው የነበሩ እና አሁን ነፃ የወጡ ያልተለቀቁም ገና በወያኔ ተይዘው ያሉ ጉዳዮች አሉ እና በዛ ደረጃ የሚነሱ የተለያዩ ጥያቄዎች አሉ። እነሱን በተመለከተ
አይ ቲንክ ይሄ ራሱ ጦርነቱ ትምህርት አስተምሮ ነው የሄደው። አይ ቲንክ እንግዲህ ቀደም ብሎ የአማራው አካባቢ ተደራጅቶ ተጠናክሮ አለመጠበቁ ምን ያህል ችግር እንዳስከተለ የታወቀ ነገር ነው። ምንም ጥርጥር የለውም እኮ ገብተው የተፈጸመው በደል የተፈጸመው ጥፋት እሱ እንደገና ሊመለስ የቻለው በመደራጀት እንግዲህ ብዙ ብዙ ውጣ ውረድ ውስጥ ተገብቶ ነው እንደገና ተደራጅቶም ሬዚስት ለማድረግ እና ወደኋላ ለመመለስ የተቻለው ቲፒኤልኤፍን። ስለዚህ ከዚህ ትምህርት ወስዶ ባለ ሁኔታ መደራጀት እና ራስን ማከላከልና ጥቅምን ማስጠበቅ አስፈላጊ መሆኑ አይ ቲንክ የሚያጠራጥር አይደለም። በተግባር የታየ ነው እንግዲህ ካለፈው ጥፋት እና በዛ ደረጃ አሁንም ቢሆን በተለያየ መስክ ተደራጅቶ ተጠናክሮ ኢንትረስቱን፣ ፍላጎቱን፣ ጥቅሙን ማስጠበቅ ያስፈልጋል። በተለይ አሁን ሀገሪቷ በምትመራበት ስርዓት እንግዲህ እያንዳንዱ ክልል የየራሱ አደረጃጀት የየራሱ አካሄድ ባለበት ሁኔታ የተወሰነውን ክፍል በተለይ የአማራውን የለም እናንተ መደራጀት አያስፈልጋችሁም ሌላው ይደራጃል የሚል አይነት አካሄድ አይዋጣም። አይ ቲንክ ትክክል አለመሆኑም ታይቷል። ስለዚህ ያ ነው እንግዲህ ብዙ አይነት ነገሮች ነው የሚሰሙት ያሉት። የለም ለምንድን ነው ይሄ ጎጠኝነት ነው ይሄ ዘረኝነት ነው ወይም ይሄ ኢትዮጵያን ወደ ማፍረስ የሚወስድ ነው። በሁለት መንገድ መሄድ አይችልም አይቻልም። በአንድ መንገድ ነው የሚካሄደው እና እንደ ማንኛውም የኢትዮጵያ አካል የኢትዮጵያ የተለያዩ ክፍሎች አማራውም የመደራጀት የራሱን ጥቅም የማስጠበቅ ባለው ህገ መንግስት መሰረት ነው የምንለው እኮ ሌላ ነገር የለውም። እና በተለይ ምንም በማይካድ መልኩ ጥቃት እየተፈጸመበት ያለ ህዝብ እስከሆነ ድረስ ከዛ መውጣት አይቻልም። ሳይደራጁ አንድ ሳይሆኑ እና ጥቅምን ሳያስጠብቁ ማለት ነው። እና ይሄ እንግዲህ ያለ ሁኔታ ነው፣ በተግባር የሚታይ ነው። ምንም ወደኋላ የሚባልበት አይደለም። በእርግጥ የተለያየ ስም ሊሰጡት የሚሞክሩ አሉ። የአማራ መደራጀት፣ አንድ መሆን፣ መጠናከር ኢትዮጵያን የሚያፈርስ ወይም ኢትዮጵያዊነትን ዝቅ የሚያደርግ አይደለም። እንዲያውም በተቃራኒው ኢትዮጵያን የሚያጠናክር እና የሚያስጠብቅ ነው። እንግዲህ ዛት ኢዝ አ ኮንፊውዥን ያለው ሁለት አይነት ሲስተም በአንድ ሀገር ውስጥ አይኖርም። ወደፊት እንግዲህ ያለው ስርዓት ያለው ህገ መንግስት ተቀይሮ ሁሉም በዜግነቱ የሚኖርበት ጥቅሙን በግልም በቡድንም የሚያስጠብቅበት ስርዓት ካለ ያ የተለየ ጉዳይ ነው እና አሁን ባለው ሁኔታ ባለው አካሄድ ግን በተለይ አማራው ራሱ ቪክቲማይዝድ በሆነበት ሁኔታ መደራጀቱን አንድ ላይ መሆኑን በሌላ መልክ የሚተረጉሙ ካሉ አይ ቲንክ እነሱ
ትክክለኛ አይደሉም። አላማቸውም እንግዲህ ከዛ ውጪ ሊሆን አይችልም። በዚሁ ባስቀምጠው ይሻላል ብዬ ነው። እሺ፣ ጠቅላላ መልካም። እንግዲህ እስኪ እስካሁን ከተነጋገርናቸው ውስጥ ወደፊት ስለ ዩናይትድ ኔሽን ሰብአዊ መብት ጥሰት ኮሚሽን ሌሎችም ሰፊ ርዕስ ነው። በተለያዩ ፕሮግራሞች እንደምንገናኝ ተስፋ አደርጋለሁ። ትልቅ ስራ እንሰራለን። እንዳው ዛሬ ከተነጋገርናቸው ውስጥ መግባት አለበት የሚሉት ሀሳብ፣ መተላለፍ አለበት የሚሉት መልእክት ካለ የመጨረሻውን እድል ልስጥ። አሁን እንዲሁ ትንሽ ጠቅለል አድርጎ ለመናገር ነው ሪሊ ዋና ዋና ነጥቦቹን ማለት የፈለግኳቸውን። ቀደም ሲል አንዱ እንግዲህ አሁን ድርድር የሚባለው ሰላም የሚባለው ከተሄደበት እውነተኛ ከሆነ ለፖለቲካ ተብሎ የማይደረግ ከሆነ ዘላቂ ሰላም እንዲያመጣ የሚታሰብ ከሆነ በትክክለኛው መንገድ መካሄድ አለበት ነው አንዱ ትልቁ ነጥብ። ማለት ሁሉን ማካተት አለበት። በተለይም ጥቅማቸውን እና ያላቸውን እና እዚህ ጦርነት የተጎዱትንም አካላት አማራውን እና አፋርን ህዝብ የሚያሳትፍ መሆን አለበት ማለት ነው። አይ ቲንክ ዳት ኢዝ በጣም ፋንዳሜንታል የሆነ ጥያቄ ነው። ከዛ ውጪ እንዲሁ ከላይ ከላዩ አደባብሰን ለጊዜው በውጭ ተጽዕኖም በሌላ ምክንያት የደረሰብንን ገጽታ ለመቀየር እንጠቀምበት ከተባለ የትም አያደርስም። አይ ቲንክ ዴይ ሃቭ እሱ ላይ በደንብ ማሰብ አለባቸው። ሁለተኛው በአጠቃላይ የሀገሪቷን ሁኔታ በተመለከተ እንደዚሁ አይ ቲንክ ዞሮ ዞሮ ከአራት ዓመት በፊት ተስፋ የተጣለበት ለውጥ አሁን የደረሰበት ሁኔታ አደጋ ላይ የበለጠ አገሪቷን የጣለበት ደረጃ ነው ያለ ነው። ስለዚህ ያን በደንብ ማየት ያስፈልጋል ማለት ነው። ኦልሞስት አሚን ሪቨርስድ ሆኗል። የነበረው የሪፎርም ሀሳብ የነበረው ተስፋ ሁሉ ተቀልብሷል ለማለት ይችላል። እና ያ እንግዲህ በምን ደረጃ ነው የሀገሪቷን ወደፊት ተስፋ ሁሉንም ህዝብ ወደ አንድነት ወደ ሰላም በሚያመጣ መልክ መካሄድ አለበት የሚለውም የሁሉ ሰው ሪሊ ሀሳብ እና ብዙ ስራም የሚያስፈልገው ሆኖ ነው የሚታየኝ። ቅድም የተጠቀሰውም እንግዲህ የሰብአዊ መብት ጉዳዮች፣ የተለያዩ አሁን በሀገሪቷ ውስጥ የሚካሄዱ ወደ ኃይል በኃይል እና ከህግ ውጪ ችግሮችን የመፍታት አዝማሚያ በመንግስት በኩል የሚታዩትም ወደ በለጠ ችግር የሚመሩ እንጂ ሰላምን የሚያስከትሉ አይሆንም። በአንድ በኩል ኦኬ በድርድር ይሄኛውን ልፍታ ሲባል፣ በሌላ በኩል ደግሞ ሌላ ቀውስን ሊፈጥሩ የሚችሉ እርምጃዎችን መውሰዱ አይጠቅምም። ስለዚህ በሁሉም መስክ መሆን አለበት የሰላም ጥረት ከተደረገ። በግድ ጠመንጃ አንስተው አሁን እየተዋጉ ያሉትን ወያኔ ማለት ቲፒኤልኤፍ ብቻ ሳይሆን ሌላም ወደፊት ከበዛበት ችግሩ ወደዛ የሚገባም ኃይል እንዳይኖር ካሁኑ ሁኔታዎችን መከታተል እና በትክክል ማስኬድ ያስፈልጋል ማለት ነው። አይ ቲንክ በዛ ደረጃ እንግዲህ መታሰብ ያለበት ነው የሚመስለኝ። በመንግስትም ቢሆን አሁን ያሉበት አካሄዶች ሁሉ እጅግ በጣም የሚያሳስቡ
አካሄዶች ናቸው። በአንድ በኩል ሰላም ልፍጠር ሲባል፣ በሌላ በኩል ደግሞ የዛ አይነት ችግር እንዲያውም የበለጠ አይነት ችግር የሚፈጥሩ እርምጃዎችን ከመውሰድ መቆጠብ ያስፈልጋል። አመሰግናለሁ አቶ ብርሃነ መስቀል ነጋ ጊዜውን ስለሰጡን በዛሬው ዕለት ምስጋና የትልቅ ነው። አመሰግናለሁ። ውድ የማገር መገናኛ ቤተሰቦች በዛሬው ዕለት እንግዲህ ድርድር በሚል ርዕስ ከአቶ ብርሃነ መስቀል ነጋ ጋር ያደረግነውን ውይይት ተከታትላችኋል። አዘጋጅና አቅራቢ ጌታቸው በየነ። በሚቀጥሉት ጊዜያት በተለያየ ርዕሶች ላይ እንደምንቀርብ አምናለሁ። እስከዚያው ደህና ቆዩን።